صافي يا زاتشوت يا ماركوس وانجل مراف عرات بالو بوتا سفرا ولاتيني عبرنا يالن يا ماركوس وانجل مراف عرات يالو بوتا ولاتين عبرنا يالن بزي بوتا لاي سلاجيتا يسوس كريستوس نا اندوم دغمو تكتايوشن ناجرال اندوم دغمو يسوس يادن هل ስለዚህ ማለትም በዚህ ቦታ ላይ ደምቀ የግያዝ የእግዚአብሔር ወይም የልጁ የኢየሱስ ኃይል ቤታችሁ ዛሬ ይዛችሁ ትሄዳላችሁ። አሜን። ወደ ቤት ይዘት ይሄዳል። እዚህ ቦታ ላይ የደምቀውን የእግዚአብሔርን ክንድ ይው ዛሬ ወደ ቤት ይዘት ይሄዳል። አሜን። በአገልግሎት ላይ ይዘት ይሄዳል። አሜን። አማኝ ካለ ይሁንልህ። አሜን። በዚህ ቦታ ላይ የደምቀ የልጁ የኢየሱስ ኃይል አለ። አሜን ነው። ስለዚህ ይህ ኃይል ካንተ ጋር ለብሰ ይዘት ይላል። አሜን። አንተን አይቶ እንዲህ ያየ ሰው ፊዚካሊን ያገኘ ሰው ልጁን ኢየሱስን ያያል። አሜን። ይሸነፋል። አሜን። ሳይወዱ ይሸነፋሉ። አሜን። አስተውላችሁ የልጁ መልክ ትለብሳለህ። አሜን። ላዳጊያና ማሻፍራዲያና ማሃዳሳ እስቲ የልጁ መልክ በልስ የኢየሱስ መልክ በልስ በናይ ገለጣል በዚህ አሜን ነው። በዚህ ቦታ ላይ የእግዚአብሔር ዓላማ ያለው የኢየሱስ ኃይል እንደተገለጠ ቦታው ይናገራል። አሜን ነው። አሁን ወደ ቤት ሲትሄደው አንተ የእግዚአብሔር ልጅ መሆኑን የሚያረጋግጥ አንዳንድ ምልክቶች ይጀምራሉ። አሜን። ዳካዳዳ ባሃ እንዲበለስ ይጀምራል በዚህ ሲቀዚ በኋላ በዚህ አዲስ ነገር በዚህ አዲስ ለሚምድ በዚህ በህይወት ላይ በዚህ መንፈሳዊ እድገት በልስ በህይወት ላይ በልስ ይቀጥላል በልስ ይሁንል። አሜን። መጽሐፍ ያዛችሁት አራት ምዕራፍ አራትን ትከፍቱና ከ35 አብረና ያያለን መጽሐፍ ያዛችሁ ሰዎች ይዛሃል አውጣልኝ ማይካስ መጻፍ ያዛችሁት የማርቆስ ወንጌል ምዕራፍ 4 ከቁጥር 35 ያለው ቦታ መልእክቱን አጠቃለው ይናገራል። ከዚያ ሐሳብ ማታም ትንሽ የተወሰነ ቀንጠፍ አድርጌ ያለው ማታም ከኔ ጋር የነበራችሁ ሰዎች ከዚያ ሐሳብ ቀንጠፍ አድርጌ ተናግሬያለሁ። አሁን ግን ይሄ ሙሉ እንዲሆን ፈልጋለሁ። በልቤ ላይ የሞላልኝ ቃል ስለሆነ ነው። ኢየሱስ ያድናል። አሜን። አንብብ። በኢየሱስ ስም አነባለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ህዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከርሱ ጋር ነበሩ። ብርቱ አውሎ ንፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድምን አሉት። ነክቶም ንፋሱን ገሰጸው። ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ ታላቅ ጸጥታም ሆነ። አሜን። ከቁጥር 40 እንዴ የምትፈሩ ስለምንድነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስም ባህሩም የምታዘዙለት ይህ ማን ነው ተባባሉ። ሃሌሉያ። አሜን። ተባረክልኝ። ኢየሱስ ያድናል። አሜን። እንዴ ነው የታመነ ካንተ ጋር አለ። አሜን። ቀኝ ከፍ አድርግና የታመነው ከኔ ጋር ነው በልስ። አሜን። ከልብ እንድትፈልጋለሁ በእውነት ከልብ እንድትፈልጋለሁ ቀኝ ከፍ አድርግና የታመነው ከኔ ጋር ነው በልስ። መጽሐፍን ያ ቦታ አንድ ጊዜ ነድድግመ ኢየሱስ ያድናል። በዛን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ህዝቡን ትቶ በታንኳይቱ እንዲሁም ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ንፋስ ተነሳና ውሃውን በታንኳይቱ እስኪሞላ ድረስ ማዕበል በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅቶም መምህር ሆይ ስንጠፋ አይገድምን አሉት። ንፋስም
نكتوم نفاسن غتسسه بايرن زمبل صطبل الو نفاسم تاوي تعلق صطتام هوني انتوم يمتفرو سلمنو انديس امنتي يلاچوم علاچو اجيغن فر فرونا انغدي نفاس باهر يميتاززلت يي مان نو تبابالو يماتيوس وانجل مراف 8 كقطر 25 يالو بوتا ادغمالو يماتيوس وانجل 8 25 ادغمالو دقه مزمورون قربو جيتا هوي عادنن طفن يالو منون اسنسوت ارسوم انانته امنت يغدلاچوت سلامن تفرالاچو علاچو كزيام بوحالا تنستو نفاسون بايرون غصص تعلق صطام هوني امين نو انتن بمياسفراو گداي لاي سايبون يا اغزابير عين بانته لاي نو انتن كمياسفرا نغر انديت لاوطا سايون انديت لارامد يلا امين ترداچوي باس فري گودانا اوست كزا گودانا اندل لاوطا بلو هياسب باس فري ولا انديترامد يادرگا امين تيكونا مارا شهاداسا ترداچوي اون استناقي نگر اگاتموتال استناقي نو هي هياسالفم انديت لاوطا ايلم ترامد امين ترامد امين او دانا كبانا شوهو كايا منون ترامد بمنو لاي باس چناك لاي بمهابلو لاي بمايا سالفو لاي علقم بملو لاي على سالفين بملو لاي سترامد بلوسي ستقام ترامد بلوسي امين نو سلازين ديالكو نبري سلامن تفرع الله شو على شو انجي متو من منو ناشو عالتن كده كده ايه نفاسون ايه النسونا قدمي النسونا ايه نفاسو نت نيت يتناوتو كو الناس نو مياياچو اراو اكتي غرم اللهچو لمند نو متفرو اللهچو طلانتنا استمروال فيتامينوس ها يمايتازز يلم مال مادرك تشيل اللهچو منكل تشيل اللهچو متكل تشيل اللهچو استماراچو الناس سيتاغلو يقويوت ساينساوي منغد لاي ايقطو يدفوالو ሳይንሳዊ መንገድ የሚገባው ውሃ እየቀዱ እየደፉ ኢየሱስ እያ አይገባም የነሱ ድርጊት ንገርላችሁ ምክንያቱም እሄ ድምጽ አለው በድምጹ ያምናል ተናግሮ ያደርጋል አሜን እንደ ግርግዳ የቆመው ፍረስ ብሎ ተናግሮ ያፈርሳል አሜን ኢየሱስ እነሱ የምለው ሳይንሳዊ መንገድ አይገባም አንዳንዴ ልቤ ላይ እንዲለኛል አማኝስ ኮንክ ድረስ ሳይንሳዊ መንገድ አይገባም ካልኩሌት የሚባለው ነው ከዛ መንገድ ትወጣለ እ ከዚህ ጋር ተጀምሮ ሲንት ይሆናል ሲባለት እንዲ 4 2 3 7 አትልም 5000 ይታያል አሜን ከሳይንሳዊ መንገድ የሚያወጣ እምነት ይግባብ አሜን ማዲ ከባራ ሸሃዳሰት ያልኩ ነበር ይሁን ጽፍ ሚዲያም ላይ እና የሚያይሰው ካለ ያይ ነበር አንድ ሱፊያ የሆነ ያሪኩ ነበር እንዴት ላውጣ እንዴት ይአይል አንተን ትራመድ ይላል የምለው ሐሳብ ውስጥ ከመግባት በፊት እንዴ የምል ነገር ነበር ቅባት ከመጣ በኋላ የምል መረዳት መጣ ቅባት ከመጣ በኋላ በቅባት ቅባቱን ተገጥሎ ያለው ሌላ አዋራ አለ ከኋላ በኩል አዋራ አለ አዋራው ጥለ አዋራ የሚያነሱ ሰዎች ዙሪያ ላይ አሉት ጠይቃል ምን ምበለው ይዛል ሲባለት ለነሱ አምስት እንጀራና ሁለት አሳ ይታያቸዋል ለነሱ ለሱ ግን 5000 ህዝብ አባወራ የሚያበላው ህዝብ ይታያል አሜን ይህ ማለት እብደት እምነት ከሳይንሳዊ ያለፈ እምነት ከምድራዊ ያለፈ እምነት ከምታየው ነገር የወጣ የወጣ አለ አይደል ከሁኔታ የወጣ ከነገሮች የወጣ እምነት እጽሎት ይሰልልል በሚጠዱበት ቦታ ሁሉ እንዴት አልፋለሁ ሳይሆን ካሁን በኋላ ተሻግር ያለው የምትለው እምነት አሜን
አላሳልፍም የሚያምለው እኮ አይተ እንዴት ልልፍ ዮደ ምን አርገ ከዚህ ሳይሆን ካልኩሌት አርገ ጀምረ ጀምረ አይደለም ይታልፈው ተናግሬ አፍርሰት አልፋለ አሜን ሊንገርል ወጀቡን አፍርሰት አልፋለ አሜን ተቀበል ንፋሱን ጻጥበል ብለ ታልፋለ አሜን ኦ ቾኮ ደጋራ ሻብራዲያና ማሃዳሳ በዚህ ቦታ ላይ ኢየሱስ እናገር እንዲህ አለ ንፋሱን አየ እነሱን አያቸው አስቀድሞ አየና ያለ አንተ ለምን አላመንክም እኮ ይታዘዛል ላሳ ያለው ንፋሱን ገሰሰ አጃጋዳዳባሰ እንዴ ቆሎ አንቺ ለምን ማታምኚ አንቺ ነው ተቸገርሽ ሳይሆን አንቺ ነው የሚያዩ አለምን ነው ማታምኙ እንዴት ነው ምንድነው ነገሩ እሄ ከብዶብናል ላሳይ አጥበል አሜን ዝም በል አሜን አንድ ነገር ልስጥልህ ወደ ቤት ስትሄድለት አሁን ይሄ ኃይል ይሰጥልን አሜን አንዳንድ ንፋስ መጣል ከዚህ የሚያደርግ ነገር አለ አይደለም ይሄን ደግሞ አይ ዶንት ኖ የተለየ ነገር እዚህ ሲያደርግ እንዲህ የሚያደርግ ነገር አለ አይደለም አሁን እሱ ተተውና እንዴት ለዋለ ከዛሬ ቀን ጀምሮ ከዚህ ሰከንድ ጀምሮ መንገደ ሩቅ ነው ለናገርልህ ህይወቴ ላይ ትልቅ ብርሃን መጣ አሜን እንዴት ሆነ ከሚያስጨንቀው ነገር ይልቅ በአፊ ውስጥ ያለው የእግዚአብሔር ክዳን ይበልጣል አሜን ከምታየው ነገር ይልቅ በአንተ ላይ ተጠራው ስሙ ይበልጣል አሜን በስሙ ውስጥ ያለው ኃይል አንተን ያስመልጣል አሜን አሜን ነው አሜን ስንዲበለው የታመነው ከኔ ጋር ነው አሜን ኦ ዳኪዳና ነው ላዳ እንዲበለው እስቲ የታመነው ከኔ ጋር ነው በልስ የመጨረሻ እስቲ የታመነው ከኔ ጋር ነው በልስ እሺ የማይታው ከኔ ጋር ነው በልስ እሺ የማይጥላኝ ከኔ ጋር ነው በልስ አሜን ነው ወይ ዳተና ዮ ካሊያ ዲያ ማዮየኑ አንደንዳችሁ ፈቀቅ የሚያደርግ አሜን ይሁን ጥልጥ ብለ ተውጠ ካለበት ቦታ ሳኒያ ዱካ ራባሻ ልጅ የነነይ ታስፈልገኛል በዛ ቦታ ላይ መጣ በጣም ይገርመኝ ካምሮ የሚበልጥ ነገር ሲባለት ያላዘር ሞት ለማርታና ለማርያም ማይታሰብ አራክ ስጋ ካጥን ተለይቷል ብሎ የሚያስበት ጊዜ መጣና የቱ ጋር ኖራችሁ የሞታው የቱ ጋር ኖራችሁ አራቀ ነው ቆጠረው የቱ ጋር ኖራችሁ ይሄ ሳይንሳዊ አይቻለሁ እንኳን ባዩ ድግ ላይ አራት ቀን የሚጠብቁ ሰዎች ሶስት ቀን ጠብቆ ጨርሶ አራተኛ ቀን ላይ በቃ ደነደሙ አዩ ድግ ላይ ባለፈው ይሄን ቃል ደጋግሜ አውርቻለሁ እስከ አራት ቀን የሚጠብቁ ህግ አላችሁ የሞተው ሰው ከሆነ ድንጋይ ይመጣል ከሆነ ዛፍ ይመጣል ብሎ እስከ ሶስት ቀን የሚጠብቁ የራሳቸው ህግ አለ አራተኛ ቀን አፍራሽ ነው የኢየሱስ ብቻ ነው ናዳንያስ በሶስተኛ ቀን ቢሆንለት እነኚህ ሰዎች ያስባሉ አይ እኛ እንኳን እናቅ ነበር ባለፈውለት እንደዚህ ታዘ የተባለ ህግ አለ አይደል ያ ህጉ ተፈጸመ ኦኬ ባላዘር ህይወት ላይ ተግባር ሆነ ኖ ለንገርል ከአላዘር ህይወት ውስጥ ሊፈጸም ያለው ህግ ከህግ ይልቅ ሊደረግ ያለው እግዚአብሔር ጸጋ ይበልጣል አሜን እሺ ባንተ ህይወት ላይ ከተደረገውና ከደመደመው ነገር ይልቅ እግዚአብሔር የጀመረው የዘላለም አጀንዳ ይበልጣል ለላገርል ከዛሬ ቀን ጀምሮ አዋጁን በአዋጅ ሽሪያለሁ የፈራችሁትን አዋጁን ሽሪያለሁ ያስጨነቀውን አዋጁን ሽሪያለሁ ሱናና ያባና ሰጋደ ካላባሃ እንዲበለስ አዋጁ በአዋጅ ተገለበጠ ተናገር አዋጁ በአዋጅ ተገለበጠ በኢየሱስን ገልብጬዋለሁ አረፍት ላላችሁ እኔ ነው የምታየኝ ሚመጣው ጊዜ ሚመጣው ዘመን የሆነ ቦታ ተቀምጠ እንደዚህ ሳይሆን ምትንቀጠቀጠው ተራምደት ይላል ወዘዋኖ ያ ጌታ እግዚአብሔር ምስክር ነው ባስጨናቂው ላይ የምትራመድበት የሆነ ይሰጣል በዛ ቦታ ላይ ጴጥሮስ ላይ ኢየሱስን አየ ተከተለ ተራመደ ወውን አየና ተሰበተ እንዴ አለ ወዮ ወዮ ተፋለ ተዋለ ኢየሱስ መጣና እንዴ አለ ኖ እይታ አርግ በኔ ላይ ውሃውን አይተ ተሰምጣል ምን ሆ ለንገርልኝ እይታ በኢየሱስ ላይ ስታደርገው ያራምዳል አሜን ኦሽናኖ ባሃካ ያዲያኖ ቀኝን ከፍ አርግና እራመዳለሁ በልስ ተናገር እራመዳለሁ
እቀጥላለሁ። ሁታየቴና ሞሻካታያ እና ምታየይ ይታ በኢየሱስ ላይ ካረክ ሰማይዝም ምድር አይዝህም ንፋስ አይዝህም ወጀብ አይዝህም ባህር አይዝህም ያሰመረ ዲካራ ሰባያ አታ ያስቀጥላል ነው ምን አሜን ነው አሜን ከነጋር ነህ እስቲ በእነል በልሲ የጀመረውን ዘላለሙን አጀንዳ እግዚአብሔር ይፈጽማል አጠገብ ያለው ሰው ነካርግና ባንተ የጀመረውን ዘላለሙን አጀንዳ እግዚአብሔር ይፈጽማል ያስቀጥላል ያደርጋል ይሁንልህ ሳ ይሁንልህ ካመንክ ይሁንልህ ካመንክ የሚያስቀጥል ክንድ ይሰጥ አሜን ነው ወይ ያውልህ አንዳንዴ መፍትሄ ፍለጋ በምንራመድበት እርምጃዎች እንዋጣለን ሰማችሁ ራሳችን በመናይበት ዋው ዝንን ቁልቁለት አንድ መልእክት ማታ ሳስተላልፍ ነበርኩ ስለ ጴጥሮስ አወራውና እንዲህ ያልኩ ነበር ጴጥሮስ ከኢየሱስ አይኑን አነሳ ውሃው ላይ አይኑን አረገ ዋው አለ ዲያል ኃይሉ መሰረስ ያደርገ ነበር ኃይሌ ነው እንድብርታቴ ነው እምነቴ ነው እኔ ነው አለ ያንተ እምነትም አንተን አያስቀጥልም ልንገርልህ አይንን በእግዚአብሔር ላይ ስታደርግ ብቻ ነው የምትቀጥለው የሰማክ ነው አንተ አቅሜ ነው ኃይሌ ነው እምነቴ ነው የለም ያ ኃይልም እምነትም ብርታትም ኢየሱስ ብቻ ነው አሜን እሱን ካረክ ያስቀጥላል አሜን ለዛ ነው ማሉ ላይ ተሰመጠው እንጂ ዋ ይዞድ እንጂ እይ ያሉ አረያስ ወደኝ ነው ያ ሃሌሉያ አሜን ኢየሱስ ጌታ ነው ምክንያቱም እይታ አንስቷል ከእግዚአብሔር ከኢየሱስ ሳውራ ነበር ፍለፊት ላይ ያብ ይመጣሉ ሲሳይና ደታው ምታት መስሎ ነበር ከትንሽ ቆይታ በኋላ ተቀየረና እኔ ነኝ አለ እድ አዳኝ አለ ወይ ለምጣ ና ልጅ አለ በጣም ይወደዋል ልቡ ይራራለታል ለዛም ደግሞ በጣም ከደቀ መዝሙሮች ማርም የቅርቡ ነው ጴጥሮስ ለኢየሱስ ቢቾክልም ይችላል ልቡ ላይ ክፋት የለው ኢየሱስ ያድናል ልብን ሰዎች ለዛ ነው ክርስቶስን ያዩታል ተብሎ ተጻፈው ያወራል ብዙ ይናገራል ጌታ ሆይ ኮላል ይረብሻል ምናምን በቃ አንዳንዴ አጋንንት ያወጣበታል አንዳንዴ በቃ ኢየሱስ ጌታ ነው አንዳንዴ ደግሞ አንተ አለት ላይ ይላል በቃ ይዋከፋል ልጁ ክፋት የለበትም ያወራል ኢየሱስን ይወዳል ከፍቅሩ አንጻር ነው እንጂ ሌላ ምንም ምደረገው ነገር የለም ከዛ ተነሳ አየው ኋላ እየተራመደ ያየውና ናልኛል ለምታስ ባላ አመጣጡ ላይ ኢየሱስ ላይ ነው አተኮረ የሆነ ማል ስለሰደት እየትራብ ወደ አይምሮ ተመለሰ ከእምነት ወጣ ሃሌሉያ አንዳንዴ ወደ አይምሮ ስንመለስ እንጀዝባለን በቃ ፋራን ነው አለ ልንገርልኝ አማኞች ስንሆን አራዳ ልንገርልኝ አረ እኔ አራራዳ ነኝ ተው ባለ አይምሮ ነኝ አይቼ ነው ምራመደው ኢየሱስ ጌታ ነው ኢየሱስ ያድናል አንዳንድ አምነዋለሁ እግዚአብሔርን በባዶ ምድረ ባዳ ላይ እግዚአብሔር ምንጭ ያፈልቃለሁ ይሄ በንግግር ሳይሆን በህይወት አቃል በህይወት አቃል አንዳንዴ ነው የምታየው ልትሰመጡበት በቀረባችሁበት ጉዳይ የታመነው አለ ካንተ ጋር አሜን ቀኝ ከፈር የታመነው ከኔ ጋር ነው የታመነው ድጋምና የታመነው ከኔ ጋር ነው የታመነው ሽንዲ በል የማይታወይን ከኔ ጋር ነው አሜን ነው አሜን አሜን ነው አሜን ሲየማይጥለኝ ከኔ ጋር ነው የማይለቀኝ ከኔ ጋር ነው በኢየሱስም ይሁን አሜን በኢየሱስም አይለይ አሜን ብዙዎችን ባደከመ ጉዳና ላይ አሁን ወደ እምነት ይገባላችሁ አሜን ወደ አይምሮ ተመልሳችሁ ወደ ምትሰመጡበት ሳይሆን ወደ ማትሰመጡበት ወደ ትክክለኛ ወደ እምነት ዓለም ውስጥ
ጸንታችሁ መቆም አሜን በርትታችሁ መኖር አሜን ለዛ ነው እዛ ቦታ ላይ እንሻገር ያለው ኢየሱስ ነው ሌላ አይደለም ደጋግመን ባወርቻለሁ ይሄንን ቦታ ሌላ ቦታ ላይ ልሰብክ ሊሆን ይችላል ግን ይሄ መገለጥና ይሄ ግልጠት አልነበረኝም ይሄ ደግሞ ሌላ ነው ጌታ ቃሉ አንድ ቢሆንም መገለጡ ሌላ ነው ይሄ መጣን በበልት መጣ ይችላል እኮ ይሄን መጻፍ ቤት አይቼ አንዴ አይቼ ነበር አንድ በነበር ልቤ ሞልቶ ነበር ልትችለዋል አይ ከቤት ከመውጣት በፊት አንዳንድ መጻፍ ቅዱስ ለማነበው በጥዋት ለታን በነበር ልትችላል ኖ ይሄ ልዩ መልእክት የማይጥለው ስለያዘ አሻግሮ ማይጠውም ያደርሳል አሜን ማማ እንዲህ ያልኩ ነበር ማዶ ላይ ስራ ስላለው እንዳይሻገር ለማድረግ አይደል አምስት ላይ ስናየው መቃብር አካባቢ ሰው አለ መኖሪያ መቃብር ያደረገ ጭፍራዎች ውስጥ ላይ የሚኖረው ልጅ በጭፍሮች የሚሰቃይ ሊፈታ የሚገባ ግን ያልተፈታ ታስሮ ያለው አንዳንድ ተቋሞች ባንቺ ላይ ተነሱ ለምን መሰለ ባንተ ላይ ተነሱ ለምን መሰለ በመስሪያ ቤት ይሁን በቤተ ክርስቲያን ይሁን ከቤታችሁ ውስጥም ይኑር ያብሪ ቦታም ይኑሩ ችግር የለም ግን ለምን መሰለ ማዶ ላይ ስራ አለብ አሜን ነው አሜን ማዶ ላይ ስራ አለ አሜን ቀኝ ከፈርግ ማዶ ስራ አለኝ ታምናለህ አዎ ታምናለህ አዎ ማዶ ስራ እንዳለው የሚያምን ሰው አለ ተሰዋኑ ማዶ ስራ ስላለ እግዚአብሔር ያደርሳል አሜን ማዶ ስራ ስላለው በመንገድ ላይ ቆመ አትቀርህም አሜን እሺ ማዶ ስራ አለ ለኢየሱስ ከዛ እየተሻገረ ነው ያለው ታስሮ ያለው ሰው አለ ተይዞ ያለው ሰው አለ እሱን ለማፍታት እየሄደ ነው ለነሱ ባይነግርም የኢየሱስ የእግር መንገድ ለብዙ ሰው በተለያየ ቦታ ላይ ግማሹን ደውያቸውን እየፈወሰ ሽባዎችን እያዘለለ ጉዳንን እያዘለለ ጉንዳ የሆነው ነገር ጀርባ ላይ ያላችሁ ሰዎችን እያዘለ እያቃናቸው እንዲሁ በቃ የተለያየ ታምራትን እያደረገ የመኖሩ የኢየሱስ ነው ግማሹን ከአጋንንት ስርዓት ግማሹን ከተያዘበት ከሱስ ግማሹን ካለበት ነቀፋ ግማሹን ይወገር ይሞት የተባለውን ህይወት እየሰጠ መንገድ ሁሉ የኢየሱስ የታምራት ነው የልጁ የእግዚአብሔር ጠረን ስላለበት የእግዚአብሔር ልጅ ነው ኢየሱስ ጠረኑ ይፈውሳል አይገልም ሲምገል የለም በልስ ዛሬ ሳምንት እንዛ ነው አይደል ለጋታ ያለው እ ዛሬ ሳምንት የነበረ ሰው ማን ይሞተው ይሄን አይደለም ነበር ጌታ አይደለም ዴ ወነበረችው እንዴ ስለዚህ በኢየሱስ ውስጥ ያለው የሚገል ሳይሆን የሚያድን ነው ሙት ብለናል አይ ህይወት ሰጣታለሁ ቀደምና ወርጉር ሲውገራት እስቲ እንዲያድርግላት እስቲ እንዲሞክር ምክንያቱም የታመነ ነው ያያል የሆነ ፍርድ ሆነ ሰው ሲያመጡለት ነው እንዲያውና ተጋበልና አይን ይከፈትላል አይኑ ሲከፈተው ከዛስ አይኑ ሲከፈት መጀመሪያ ሰው ራስን ያያል ሶት ተነ እንዲ ለክሪ አይን የተከፈተ ሰው ጣት የሚቀስብ ሰው አይደለም አይን የተከፈተ ሰው እከሊቲን አያት እከለን አያት እከለን አየው እከለ ያየው ምን ሰው አይደለም አይን የተከፈተ ሰው ማለት ራሱን የማይሰው እኔ እንዴት ነኝ ውሎይ እንዴት ነው ንግግሬ እንዴት ነው እግዚአብሔር ይከብራል ወይ እግዚአብሔር በእኔ ላይ እንዴት ነው አይንህን ከሰው አንሳና አይን ተከፈተ አገልጋይ ነኝ ጸላይ ነኝ ሰማሎ ካልክ አይንን ባንተ ላድርግ ለዛ ነው መጻፍ ስናገር የጻድቃይ በራሱ ላይ ነው አይደል ከዛ እንዴ እጅ አመንዝራናት ትወገር ስባል ነው እንዴ ናና አይኔ ልክፈታል ዳና ሻካ አሁን ነው እኛ እንጂ ጅምጅም ስራሱ አይደል አይደል አው አለ ሲጽፎ አይናቸው ይከፈታል በእናንተ ውስጥ ነው ሲያወራለት አይናቸው እየተከፈተ ነው ኦ መንፈስ ቅዱስ ይመጣና እየጫነባቸው ሲያደርገው ይታያቸዋል ውስጣቸው ያለው ራሳቸው እንዳይመለከተው እንዴ እዳሽ ብላስ ቦታ አይደል ሳሌዳ ቢባለው ልክ እንደዛው ይታይባቸዋል ሳይሆን ራሱ ይሄ ነገርማ ወደ ሰው አስተገብለት አንዱ እየወጣ ከኋላ እንደገና ቀና ተናግሮ ቀና ሲል የሉ
كساشو تشال ودي يتدو ايتشو غيتو من بدنا عليك منيش نو دغو من بدنا عليك يسوس غيتا لو اي يتدو بيي نو سبال عندهم يله مالك داغم حطيات بسلام لغلال متاو نو لا هادن متاوال لا ترف سلفلك على ما ايه لما ادفع سايهون ايه لما لا سايهون السول لما لا سايهون لما دان نو لازم ديقا اقمي ما ورد يصادق عني براسو لينو اوكو السول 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 بلو اياسا دادا يمرو طولو تيكي كلاي دلم راسو ما يتال شالم راسو ما يايساو دسو دقمو بانتا لمن ما لتا يشلم استيني بالستين يكجابر لجنين تناغر إنه بلستين يكزيابر لجناي إنه نيازه بلستين السو بلستين يتامني نو أمين نو بتامنو يتدقى فسو بفسوم أيوتك بزلالم يتدقى فسو بفسوم أيوتك كن ينك فرقنا بزلالم تدقى فيهالو بزلالم تدقى فيهالو دقمنا بزلالم تدقى فيهالو من مالهونيهم በኢየሱስ ስም የዘላለም ክንድ ያሳርፋችኋል አሜን ነው ዘላለም ክንድ ከወደቃችሁበት ካዘናችሁበት ካለቀሳችሁበት ቤታችሁ ከሆናችሁበት ሰው አለውን ካላችሁበት እንዲሁ ድጋፍ ባጣችሁበት ከዛው ላይ ያወጣል ስለዚህ የዘላለም እጅ ጋር ስትኖር ደግሞ እንዴት ነው የምትሆነው መሰለ ቀደም ቢያሉ መጥቶ አንተን አይቶ እንዲያይና ዘማሪ ታድን እንዲያዩና ታድን ከዚህ ችግር እንዴት ላውጣ ብሎ ማላ አይፈልግም ማላ አይፈልግም ተራመድ ترامد امين اتقبي الله سو ترامد بلس امين اچا كورا شاريا ناما نيكانا ترامد بلس امين لنغرل ايه ملكت نمسما كونك ود بيت يزيد امين ايه ملكت يمسما كونك بانتا يوت يزرال امين ايه ملكت يمسما كونك باللبت فوتا تامرات يدرغل امين باشناكي لاي انديت لاوت علي ترامد امين አስቸጋሪው ላይ እንዴት ልጅ እንደላውጣ ኖ ተራመጅ አስቸግሮሽ ያስቸግሮ ላይ አው ተራመጅ አሜን ያ ማለፍ አልቻሽው አረ እንዴት ሊለፍ ቀጣ ይዘመን ምናስ ይባላ ተራመጅ አሜን አጠገብ ያለው ሰው የመጨረሻ ተራመድ ተናገር እስቲ ተራመድ ቀጥል እግዚአብሔር ካንተ ጋር ይሆናል ያስቀጥላል እስቲ ተራመድ በለው እስቲ በኢየሱስም ኃይል ይሰጠል አሜን ትራመድበት የምትቆምበት ዋና ቦታ ላይ ደዘው የምትቆምበት አሜን ህልም ያየሷል ህልም ያየሱ ህልም ያለው ሰው ትንብት ያለው ሰው መልእክት ያለው ሰው ቃል ያለው ሰው ገል በንፋስ መሃል እንዲ የተወላወለ የሚንቀሳቀስ ሰው አለ እንዴት ይልፍ እንዴት ይልፍ አላችሁ ቃል አውጣላችሁ ትንብት ለናገር ለናገርል ሰምቼ ነበር ወልማዶ እንደሻገር ያለው ኢየሱስ ነው ግን ሰምቼ ነበር የከበደኝ ነገር አለ ማለፍ ፈልጋለሁ ቆምኩኝ ጀምሬ ነበር ገብቼ ነበር አጣቴ የምትውሶ ቻላችሁ ትምት ልናገርልኝ በጌታ በኢየሱስ ስም ተቀበል በኢየሱስ ስም ከዚህ ደቂቃ ጀምሮ እዛ በቆምክበት ቦታ አትቆምም እግዚአብሔር ያራምዳል ካሁኑ ደቂቃ ጀምሮ አንተን ለማቆም የተዘጋጀ አጥሩ ይበተናል አጥሩ ይበተናል ማዳ ሻዳ ካዳ ባራ ሸብራዲያናሳ ቀኝ ከፈርግና አጥሩ ተበጠሰ በልስ አጥሩ ተሰበረ በልስ እኔ ከአጥር በላይ ነኝ በልስ ማዶ ካዲያናሳ ፍራዲያና ማሃጋዲያናሳ አላቅም አንዳንዳቹ ከአጥር በላይ የሆነ እጅ ያራምዳል አላቅም ከተዘጋበት ቤት እግዚአብሔር ያወጣሃል ከተዘጋበት ህይወት እግዚአብሔር ያወጣሃል ከተዘጋበት መንገድ እግዚአብሔር ያወጣል እንዴ በለው እግዚአብሔር ያወጣኛል በልስ ትገምና እግዚአብሔር ያወጣኛል በልስ እራመዳለሁ በልስ እቀጥላለሁ በልስ በኢየሱስም የሚያስቀጥል ጅምጣል አሜን ወድቆ አልቀርም አሜን አረፍ በሉ
ወድቆ አልቀረም ተሰምቶ አልቀረም ተይዞ አልቀረም ከሆነ ዳይቃ በኋላ ሊሰመጥ የነበረውን ያጸጅ ፈትዬ እየተሰመጥክ ነው አዎ ጌታ ሆይ ይወስደኝ ነው ይወስደኝ ነው እየኝ እየኝ አለው በቃ እየኝ እየኝ አይኔን አንሳ ከራሴ ና ማራሻ ዳጋ ባራሳ እየተዋጠው ያለው እኮ ነው እየተሰመጠ ያለውን ወደ ታች እየሄደው ያለውን ያዞና ቆሞ አትዋጥም አንድ ነገር ይታየኛል በችግር በጭንቀት በተለያየ ማጣት በተለያየ ግፊያ በተለያየ የጥላቶች ወጀብ አይተ እየተዋጥክ ያለው አንተ አሁን በዛ ጎዳና ላይ ትንብት ልናገርልህ አሁን በዛ መንገድ ላይ የሚያራምድ ኃይል ይሰጥ አሁን በዛ ከተማ ላይ ተራመድ አሁን በዛ አስጨናቂ መንገድ ላይ ተራመድ አሁን በዛ በሚያጣድፍ ጎዳና ላይ ተራመድ ሎኖ ሶ በና ሲያ ካዳካ እንዲበለው ሲራመዳሎ ተናገር ራመዳሎ ባስጨናቂ ላይ ራመዳሎ በማይለቀው ላይ ራመዳሎ የታመነው ከኔ ጋር ነው የታመነ ከኔ ጋር ነው ይሁን በኢየሱስ ስም ባስጨናቂ ላይ የሚያራምድ አሜን አረፈሉ ባስጨናቂ ላይ የሚያራምድ አለቀም ብሎ መንገድ በሚዘጋው ላይ የሚያራምድ ወዲህ ላይ በተከታታይ ጣልቃ በሚገባው ጎዳናው ላይ የሚያራምድ አሜን እንዲታየኛል እግዚአብሔር ኃይል ይሰጣል አሜን ዛሬ ቅባት ተካፍሎ ለምን መጣሷል ኃይል ተካፍሎ ለምን ያው ጌታ እግዚአብሔር ምስክር ነው ዛሬ የመከናውን ቀን ነው አሜን ተቀበል መከናውን ቀን ነው እግዚአብሔር ያከናውንልሃል አሁን ይሆናል እኔም ይዘደክመ አማራጫት የቆምከው አንተ መከናውን ትጀምራለህ መቀጠል ትጀምራለህ መራመድ ትጀምራለህ ልውጣው በተዘጋጀው ላይ ሲራመዳለ በለሽ እግዚአብሔር ያራምዳቸዋል እየሰማክ ነው ባስጨናቂው ላይ ማቺ ጋዳና ሀዳ ነው ተርል ቅድም ሲያዩ ኤርትራ ነው ሲያዩ ባህር ነው ሲያዩ አስፈሪ ነው ሲያዩ አሻገር ወደ ኋላ ሳዩ ሊመለሱ ነው ሲያዩ ሊየሚገላል ወደፊት እንዳይሁት በጣም አስፈሪ ነው አለም ደዛ ያሉ ኤርትራ ነው አዎ ጨዋባ ነው አዎ አጥንታችን ጭምር የሚያቀልጥ ነው ታዲያሉ አዎ እንዴ ሙሰሉ ምን አባ ነው አንተ ያመጣናል እዛ መቃብሬልን በመጥራ ባለ ሊታጠፋነስ ባለት አጨዋላችሁ መጣ ድምጹ መጣና ስለምን ትንጫጫላችሁ ከሰማይ ወይኔ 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 ስለምን ትንጫጫላችሁ ካለች በኋላ እንዲላል ስለምን ተንጫጫል ካለ ባለ ቁሙ ዘላለም ግቡና ተሻገሩ አሜን ተራመድና ተሻገር አሜን ኦሶ አኖሻ እንዲበልስ ያጠገብ ያለው ሰው ግባና ተሻገር ላዋና ጋተናገር ልስ ግባና ተሻገር ሎታሳካዳ ያባሃዲያናስ ቆማላለም ቆማላለም በእጅ ለምን ይዛል አለ በእጅ ለምን ይዛል ያስቀው ያሻግራል አለ አላቅም እግዚአብሔር ለአንዳንዳችሁ የሚያሻግር ኃይል ይሰጣል አለ እንደዛ አለ በእጅ ለምን ይዛል ያስቀው ምንድነው አለ ቆምኩኝ አለ ኖ መቆሚያ ያገበኝም አለ ልትቆም ትችላለህ ልደክም ትችላለህ አንድ ነገር ይታየኛል በእጅ ላይ ምን አለ በእጅ ላይ ሙሴ ያዘው ብትሩ ትላንትና በዛ በፓሮን ፊት ለፊት ታምራት ያደረገ ነው ሎቶኮባሻ ከያባባ ሀዲያናሳ ትላንትና እባብ የነበሩትን ብትሮችን ጭምር የዋጠ ተመልሶ ብትር የሆነው ቃል ይዞላተ ላውጅልህ ልስጥልህ ጠንቃዮችን ሟርተኞችን የሙት ክዳን አለብህ አስጨናቂዎችን ደጋሚዎችን ሟርተኞችን ሞራ ገላጮችን ስም አጥፊዎችን የሙት ክዳን አለ ተቀበል ይህ ክዳን አንተን ያሻግራል አረፈሉ ኢየሱስ ያድናል አሜን ኢየሱስ ጌታ ነው አሜን የሙጦን ይዞ ትልቁን ይዞ በቃ ቡቅ አለ ትንሽ ያይ ፈራ እንዴት ነው ነገሩ
ሚያስፈራ ነገር በእውነትም ደግሞ አጋጥሞታል። ይወግራሉ እነኚ ሲማሞች አስቸጋሪዎች ናቸው። እዚህ አድናይ ምክንያቱም ህጋቸው ያስተማረው መግደል ነው። ጦስያሽ ጦስያሽ ማለት ነው። ኢየሱስ ጌታ ህጋቸውን ያስተማረው መግደል ነው። ህጋቸው ያስተማረው ማጥፋት ነው። ህጋቸው ስላስተማረው በህጋቸው ላይ ለመግደል ይፈልጋሉ። አካ በጣም የደነቀ ግን ይሄ ነው። በዛም ቦታ ላይ ፈርቶ ያለው ያቃል። ኢየሱስ ኃይሉን ያቃል። በሱ ላይ እንዳለው ያቃል። ሙሴ ራሱን ላያምን ይችላል። በሙሴ ላይ ያለው ኃይል ግን ኢየሱስ ያቃል። ትላንትና ምድረ ባዳ ላይ ዮታሪን በጎችን እየጠበቀ ባለበት ጊዜ እዛ አማቹ ቤት ላይ ክዳን አለ ለእግዚአብሔር። እዛ ነው ያገባው። እግዚአብሔር ቃሉን እንደሱ እዛ ነው የተጋቡት። ክዳናቸውን ያደሱት ዮታሪን በግ የሚጠብቅበት እዛ አማቹ ቤት ላይ የሚኖርበት አሽከር ከሆነበት እዛ ቤት ላይ ያውራል። ሙሴ ታንተና ከግምጽ ምድር ፈርተ መጣል። በንጉሱ ቤት አንዱ ረነበረ ፈርተ መጣል። ለነገሩ ሲያወጣም የእግዚአብሔር ሐሳብ ነበርና እንዲህ ያለው ነው መሰለኝ። መጻፍ አላደም ግን ቢትፈራም አላማይ ነበር። እንድትሸሽም ያደርግ አላማይ ነበር። እንድትፈራም ያደርግ አላማይ ነበር። እንድትሰጋም ያደርግ አላማይ ነበር። እንኳን መጣል ትንሽ ችግርን ቀምሰሃል። ራቢም አይተሃል። ባዶነትም አይተሃል። ብቻኝትም አይተሃል። አሁን ህዝብ ላርግ ፈልጋለሁ። ምን ማረግ? ህዝብ ላርግ ፈልጋለሁ። ህዝብ ማድረግ ፈልጋለሁ። ላበዛ ፈልጋለሁ። ኢየሱስ ያድናል። ላበዛ ፈልጋለሁ። ላሳድግ ፈልጋለሁ። መሪ ላርግ ፈልጋለሁ። አሁን ከዚህ ምድር ትወጣለህ። በእግሪ ውስጥ ያለው ጫማ ለማንኛው አውጣ። ትላንትና መልካም መስሎ መልካም ስራ የምትሰራ ይመስለህ አንድ ስራ ሰርተሃል። ሰው ገለሃል። በእጅ ላይ ደም ያለብህ ወገንተኛ ሆነሃል። መልካም የሰራው መስሎ አንድ ግጻው ያን ገለሃል። ቀብረሃል። ለዛ ኃጢያ ስላለብህ ያንተ ስራ አልነበረም። ና ለማንኛው ወደኔ ተጠጋ። ቅድሚያ ጫማህን ግን አውጣ። አርጋል ያጣ ጫማ አርጋሃል። በጣም የሚያስነቅፍ ጫማ አርጋል። አውጣ። ያ ጫማ ወድኔ አስጠጋም። እኔ ያለበት ስፍራ የተቀደሰ ነው። ላዳጋባ ሻፍራዲያና ማሃዳሳ በሳቱ ስናገር የነበረው የእግዚአብሔር ድምጽ ነው ይሄ። ጫማ አውጣ። ጫማ አውጣና ጠጋበል። ላውራ ፈልጋለሁ። የልብን ላናገር። ጠጋል። ተደፋ። አናገረው። እንዴ አለ በፋርዖን ላይ ንጉስ አረጋለሁ አላለም? ደው አምላክ አረጋለሁ አይደል? በፋርዖን ላይ ምን አረጋለሁ? ሳውራለ እንዴ አሉ። እኔ አንድ ፍሬ አሉ። ምንድነው ጌታ ሆይ? እኔ አንድ ፍሬ። እኔ ለዛም አባት የለልኝ። ለዛም ደግሞ ተለይቼ ከእናት ከአባት ተለይቼ ብቻኛ የሆንኩት እኔ። አትፍራ። አባት አረጋለሁ። አሜን። ለገሩ እንዴት ነው ሰውየው? በጣም ያረጀ ነው። ወደ 80 አመት ሞልቷል። አምላክ አረጋለሁ ብሎ ያወራ ያለው ጓደኛው አይደለም፣ እግዚአብሔር ነው። አላምንም። ተከራከረ። ልዩ የተለያየ ምልክቶችን አየ። ወደዛ ማብራሪያ ውስጥ አልገባም። ካየ በኋላ ግን ቃሉ ይገርመኛል። ድምፁ አሁንም መጥቶ ይረብሸኛል። እንደን ጭምር አምላክ አረጋለሁ አለ። ይሄ ማለት ካልከው በቀር ሌላ አይሆንም ነው። ካፊ ቃል በቀር ሌላ አይሆንም። በፋርዖን ቤት እግዚአብሔር ልዋጋ ብሎ አሰበው። ሲያስበው መከራከያ ሰራዊት ሲያስበው አይመጥ ነው። ሳስበው ሆኔ ሆኔ ሰፈር ናም ባለ አይመጥ ነው። ናቆ መሰለ እግዚአብሔር ሳአዩ አዩና መኖሬን አሳያሉ ስላሉ ከኖሬ በኋላ አንድ ቀን እንዲያደርግ በጣም የገረመኝ ነው። በጣም የደነቀኝ የእግዚአብሔር ውጊያ በቅማል ተዋጋ። ማን ያምናል? አረለ በጋ ብቻ ተዋጋ። አሃ ተባለ። እንዴ ታርጋው ያው ነው። ኢየሱስ የት ይሄድ ንጉስ ነው ይሄ ነገር? ከሆነ ጊዜ በኋላ ደግሞ
በዚህ ዴ አረ ቤቱ እንዳል ተናገር ብሏል ከሙሳ ይወጣል አፉ ላይ ቃል ይፈጸማል አሜን ከለታታ አንድ ቀን ደግሞ ፍሩክ ምድሩ እንቁራሪት በእንቁራሪት ሳይ በዚህ ዋጥ ዋጥ ይላል ሳሎን ላይ ስናል እንቁራሪት አምላክ አረጋለሁ ብሏል ተናግሯል ማለትም በሰው ለመዋጋት ለእግዚአብሔር አይመጥ ነው ከፋሮን ጋር ለመዋጋት ሰው ለመላክ ፋሮን አይመጥንም እግዚአብሔር ፈጥር ከሆነ ትንሽ ነው እግዚአብሔር ብሎ እግዚአብሔር ንፋስ ነው ሰጠው ኃይሉ ለመግለጽ ለፈለገው ነው ምን አይነት አምላክ እንደው የእስራኤል አምላክ የሚባለው ምን አይነት ለማው ከፈለክ ነው እንቁራት ይለቃል ዋክ ዋክ ዘላል ሳይ ወደዚህ ስመጣ ማለት በኢየሱስ ማን ይጥራል ያት ልጅ ነው ማይታሱ ነው ሳሎን እሱ ነው ውጪ እሱ ነው ውስጥ እሱ ነው ማለትም የእግዚአብሔር ትልቅነት እየታየለት ነው በፋራውን ቤት ላይ ያምላክ ኃያልነት እየታየ ነው ግራ ተጋባ ከይታ ያን ግን ይደገር ተባለ ሲደገም ደግሞ ይጣጣታል አለ ባዶ አሳድራለ ውሃው ወደ ደም ቀየረ ውሃው ወደ ደም ይቀየራል ማና አንተ አምላክ አርጎኛል አምላኬ ውሃው ትንሽ ውሃ ብቻ ነው ጨመረው ሃይላንድ ውሃ ያን ይኑር አይኑር አላውቅም ግን ከና ሃይላንድ ውሃ ነው መስል ወደ ደም የተቀየረ ኢየሱስ ጌታ ነው አንድ ነገር ይታየኛል ባንተ ውስጥ ያለው የማይተው አሜን ባንተ ውስጥ ያለው በማያሳፍረው አምላክ ከደገፍ አሜን የጠላትን ውጊያ በማጣባው ጎዳና ታሸንፋለህ አሜን በአስጨናቂዎች መንደር ላይ ፍልስፍና አትጠቀም ልንገርልህ ሳይንሳዊ በሆነ መንገድ ላይ ያለው አትበል ሞኙን አሜን ከንዱ ላይ ተደገፍ ትከሻው ላይ ውደቅበት እንዴ በል በልውል መጠጊያ ምን ወርበል ብሎ አለ አይደል ሶራሶ ዳብስ ነገር ምን አለ በልውል መጠጊያ ምን ወር ሁሉ በመጭ ባምላክ ጥላ ውስጥ ምን ይሆናል ስለዚህ ተኛ አንተ ማለትም ሚያስተኛ ነገር ላይ ኖር ይችላል ስታየው ግራ ቀኝ ላስተኛ ይችላል አንተ ምን አገባ ይሰራል አለ አምላክ አሜን ነው በሚያስተኛው ላይ ነው አንተ የምትተኛው እንጂ በማያስተኛው ላይ እይታ አታርግ ማያስተኛው ይረብሻል እየሰማክ ነው ማያስተኛው ካየክ ይሄን ሳየው ሰመን ስታየው ደቡብ ስታየው ምስራቅ ስታየው ምስራቅ ምዕራብ ስታየው ሁሉ ላያሳርፉ ላይ ይችላል አያሳርፉም ደግሞ ግን በሱ ስትደገፍ ይዝላል በልውል መጠጊያ ምኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ትለን ጧ ብለተኛል ይታየኛል አልጋልስም ሰባር ጋር በሱ ላይ ይታየው በሱ ላይ ነው አወዳደቀ በሱ ላይ ነው ምክንያቱም ያስከው የማይጥለው ነው የተደገፍከው እንዴ ብሎ የራስ ጉዳይ ማይል ነው አይ እይታውል ባንተ ረስላለ እንዴ አንተ ፈሪ ይላል ዲስ ነው አንተ ፈሪ ለምን ነው የምትፈራው ችግርን አላየም በሰንሳት እያናወጠ ያለው ማበል ሳይሆን ያየው እነሱ ነው እናንተ ሰዎች ስለምን አላመናችሁ ታራ ነገር ከሆነ ይታዘዛል ይሰማችኋል ላንዳንዳችሁ ይሄ ነው የሚሆነው ወደ ቤት ስትሄድ በአገልግሎታችሁ ላይ በስራ ቦታ ላይ በሚጥንቀሳቀሱ እንቅስቃሴ ላይ ማይሰማ የሚመስል ነገር የማይታዘዝ የሚመስል ነገር እጅ የማይሰጥ የሚመስል ነገር ሁሉ ዛሬ ይሰማሃል አሜን ይሰማኛል በልስ ድገምና ይሰማኛል አሜን ነው ሚያስፈራ ከሆነ አስፈሪ አይቻለ የተባለው ነገር ዛሬ ሳጥ በል ዝም በል ቃለን እየጨረስክ ነው የታመነ ይዟል የማይታው ይዟል የማይሸሽ ይዟል የማይፈራ ይዟል አትደናገጥ እግዚአብሔር አድርሶ ያሻግራል ፈርቶ ያሉትን ስለምን ትፈራላችሁ ተደነቁ ራሳችሁ ይሄ ነው የምጸልል ያሁን መጨረሻ ጸሎት ማድረግ ይሄ ነው ብዙ ሰዎች የሚደነቁ ነገር ወደ ቤት ይገባል አሜን ወሰዋሉ
የን ኃይል አመት ቆይታ በኋላ አይቻልም የሚባለው ትልቁ ነገር ከዚህ በኋላ አው ከሞተ በኋላ አው ካለቀ በኋላ ለዛ ነው እንዲያዩና እንዴ አሉ። ይሄ ንፋስ ማዕበል ባህር ሁሉ የሚታዘዘው ምን አይነት ነገር ይሁን ምን አይነት ሰው ይሁን ግራ ተጋቡ። መጽሐፍ ሲናገር እንዲላል ታላቅ ምን ይላል ጸጥታው ነው ታላቅ ጸጥታ እንከፈርክ ታላቅ ጸጥታ ይሆናል። በልናስ እንደዚህ በልስ ታላቅ ጸጥታ ይሆናል። የመጨረሻ ታላቅ ጸጥታ ይሆናል። አሜን ነው አሜን። አስፈሪ እኮ ነው ስናወጡ የነበሩት ስንጠፋ አይገደንም ወይ ስንሞት እናሳዝንም ወይ ይዘን ይጣብለን ማለት አጠፋና ለልትገለን መንገድ ዳር አው ቅድም ሙሴ እንዳወሩት ማለት ነው ለዛ ነገር አይደለም እኮ ይሄ ነገር እንዴ ሲገለበስና እንደዛ ነው። ሙሴ ምድረ ባዳ ላይ አምላክ አለ ብለ እግዚአብሔር አለ ብለ ትሻገራላችሁ ትደርሳላችሁ ወደ ማርና ወደ ምታፈስበት ሀገር ብለ ሳት ሆኖ ውሃ ላይ ሊታቃጥለን በዘርትራ ባይ ላይ ቀይ ባህር ላይ ሊታጠፈን ሊትገለን አመጣንኛን እንዴ ምታደርጋንኛ ምን አደረግንኛ ለምን እንደዚህ አይነት ክፉ ስራ ተደረገ ልክ እንደዚህ ጌታ ሆይ ሊታጠፈን በማል ላይ ይኸው ውሃ እየሞላ ነው ይኸው በእይታችን አይቻ በአቅማችን አይቻልም ተፈናል ውሃ ቀርተናል ገልፍጠናል እየተመለሰ አይደለም እንዴት ነው ጌታ ሆይ ሲባለት ማረኛ እንደዛ አይደለም ድምጽ ይፈልጋል ሆላንዳንዳቹ ቃል ይወጣል ሲቃል ይወጣል አሜን ድጋሚና ሲቃል ይወጣል በዚህ በቃ ዛሬ ቃል ነው ማውጣል አሜን ይሁን የተቸገርከው የተጨነቀው ያለቀስከው ይሁን ግዘን ዘጋ ነገር አለ አምናለ ታምናለ ታምኚዋለሽ ላውጅል ቀኝ ከፈርክ በኢየሱስ ስም በል በኢየሱስ ያስጨነቀኝ ከዚህ ደቂቃ ጀምሮ ጸጥ አለ በኢየሱስም አልታዘዝም ያለ ከዚህ ደቂቃ ጀምሮ ተገዛልኝ በኢየሱስም በሕይወቴ ላይ ያስጨነቀኝ ከዚህ በኋላ ዝም አለ ተፈጸመ ሆኗል። አሜን ነው አሜን ቃሉን ጨርሻለሁ። ይሄ ነው መልእክት ዝም አለ ያስጨነቀ ያስለቀሰ ግራ ያጋባ ካሁን በኋላ ሲትሄድ አታገኘው። አሜን። እሺ እንዴት ይሆናል? የኢየሱስ ኃይል ባንተ ላይ እንዳለ ወራኞች አስማተኞች ጠንቃዮች እስኪያዩ ድረስ ለብሰት ይገለጣል። አሜን። ለብሼ ይገለጣል በልስ የእግዚአብሔርን ኃይል በልስ ለብሼ ይገለጣል በልስ በኢየሱስ ስም ይሁንልህ በኢየሱስ ስም ይሁንልህ በኢየሱስ ስም ይሁንልህ በኢየሱስ ስም ይሁንልሽ።